ሰላም ሰላም ወዳጆቼ፣ እንዴት ናችሁ? ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬ ስለ ቴሌግራም ነው የምናወራው። ሌሎች ሶሻል ሚዲያዎች እነ ፌስቡክ እነ ዋትሳፕ ላይ የሌለ ቴሌግራም ላይ ብቻ ያለ ሶስት ነገር አሳያችኋለሁ ዛሬ። በጣም በጣም አሪፍና ቴሌግራምንም ተወዳጅ ካረጉት ውስጥ የሚጠቀሱት ናቸው። እነኚህ ሶስት ነገሮች ምንድን ናቸው? ሌላ ሶሻል ሚዲያ ላይ የሌሉ ቴሌግራም ላይ ብቻ ያሉ የሚለውን ነው ዛሬ የማሳያችሁ። እሺ እነኚህን ሶስት ነገሮች ለማየት መጀመሪያ ወደ ቴሌግራማችን እንገባለን። ከዛ በፊት ለቻናሌ አዲስ የሆናችሁ ካላችሁ ቻናሌ ሀበሻ ኦንላይን ይባላል። ሰብስክራይብ በማድረግ እንዲሁም ሰብስክራይብ ስታደርጉ የደወል ምልክቷን አንዴ በመንካት የሀበሻ ኦንላይን ቤተሰብ መሆን ትችላላችሁ። እንደዚሁም ማስተያየታችሁን ኮሜንት ላይ መስጠት ወይንም በፌስቡክ እና በቴሌግራም ቻናል ልታገኙ ትችላላችሁ። የፌስቡኩንም የቴሌግራሙንም ሊንኮች ዲስክሪፕሽን ላይ አስቀምጥላችኋለሁ። ወደ ዛሬው ስንመጣ አንደኛው ከሶስት ውስጥ አንደኛው ምንድን ነው? የተላከ ሚሴጅ ዲሌት ማድረግ መቻል ነው። ብዙዎች ሶሻል ሚዲያዎች ላይ የለም፣ ቴሌግራም ላይ ብቻ የተቻለ ነገር ነው ይሄ። የተላከ ሚሴጅ ዲሌት ማድረግ ከኛ ላይም ብቻ ሳይሆን ከተላከለት ሰው ላይም ዲሌት ማድረግ እንችላለን። ሁለተኛው የተላከን ሚሴጅ ኤዲት ማድረግ መቻል ነው። ዲሌት ማድረግ እንዴት እንደሆነ ከዚህ በፊት አሳይቻችኋለሁ። ኤዲት ማድረግም ሎንግ ፕረስ አድርገን የምንፈልገውን ነገር ከዛ ኤዲት የሚለውን መርጠን ኤዲት ማድረግ እንችላለን ማለት ነው። ልብ እንድታደረጉ የምፈልገው ይሄ ነገር የሚቻለው ሚሴጁ ከተላከ 48 ሰዓት ካላለፈው ነው። 48 ሰዓት ሳያልፈው ኤዲት ማድረግ ዲሌት ማድረግ ትችላላችሁ። ሶስተኛውና እኔ በጣም የወደድኩት ግን የቴሌግራም ሴክሬት ቻት ነው። ብዙዎች ጋር የለም፣ ግን ቴሌግራም ሴክሬት ቻት በጣም በጣም የሚገርሙ ነገሮች አሉት። እሱን እናያለን። አሁን ቴሌግራም ሴክሬት ቻትን ለመጀመር መጀመሪያ እዚህ ጋር የሜኑ ምልክት ያለችው ላይ እንገባለን። ከዛ ኒው ሴክሬት ቻት የሚላለ እዚህ ጋር ኒው ሴክሬት ቻት የሚለውን እንነካለን። ከዛ ከማጋ ነው ሴክሬት ቻት ማድረግ የፈለግ ነው የሚለውን የሰውየውን ስም እዚህ ጋር ወይ ሰርች እናደርጋለን። ለምሳሌ እኔ ከዚህኛው ኮንታክት ጋር ነው ማድረግ ሴክሬት ቻት ማድረግ የፈለግኩትኝ። ስለዚህ እሱን ስመርጥለት ሎድ ያደረግና ወደ ሴክሬት ቻት ያስገባኛል ማለት ነው። ይኸው ሴክሬት ቻት ላይ አስገባኝ ማለት ነው። እዚህ ጋር ምን ይላል? አሁን እሱ ኦንላይን አልሆነም። ስለዚህ ኦንላይን እስኪሆን ድረስ ጠብቅ ይለኛል። ስለዚህ ሴክሬት ቻት ማድረግ የሚቻለው መች ነው? እሱ ኦንላይን ሲሆን ነው ማለት ነው። እሺ ይኸው አሁን እኔ የምፈልገው ኮንታክቴ አሁን ኦንላይን ስለሆነ ሚሴጅ የምትለዋ ላይ መጻፍ እችላለሁ ማለት ነው። ስለዚህ እንደዚህ ለመጻፍ ምቹ ሆኖ ይመጣልኛል ማለት ነው። እዚህ ጋር ግን ምንድን ነው ይሄ ሴክሬት ቻት ከሌላው ኖርማል ገብቶ ቻት ከማድረግ ምን ምን የተለየ ነገር አለው? አራት ነጥቦችን ያስቀምጣል እዚህ ጋር እናንተ ገና ከመጀመሪያችሁ በፊት። የመጀመሪያው ዩዝ ኢንድ ቱ ኢንድ ኢንስክሪፕሽን ነው። የምትላላኩትን ሚሴጅ እናንተና ከዛ ሴክሬት ቻት ከምታደርጉት ከተቀባዩ ሰው ውጭ ማንም ሰው ሊያውቀው አይችልም። ሁለተኛ ደግሞ ይሄ ቻት ያደረጋችሁት ነገር ብዙ ጊዜ አሁን ፌስቡክ ላይ ቻት ብታደርጉ ፌስቡክ ሀክ ቢደረግ እናንተ ቻት ያደረጋችሁትን ነገር ማግኘት ይቻላል። ይሄ ግን ኢቭን ቴሌግራም ሀክ ቢደረግ ራሱ ምንም አይነት የእናንተ የተለዋወጣችሁት መልእክት የእነሱ የቴሌግራም ሰርቨር ላይ ራሱ አይቀመጥም ማለት ነው። ስለዚህ በምንም ታምር ይሄ የተላላካችሁ ሚሴጅ ሌላ ሰው ማየት አይችልም። ሶስተኛውና በጣም ደስ የሚለው ደግሞ ሰልፍ ዲስትራክት ነው። ምንድነው? የላካችሁትን ሚሴጅ የሆነ ታይም ትሞሉትና ልክ ያ ሰውዬ ሲያነበው ከአስር ሰከንድ በኋላ ከሞላችሁት ልክ እያነበበው አስር ሰከንድ ከሞላ ያ ሚሴጅ ራሱን በራሱ ያጠፋል ማለት ነው። ፎቶም እንደዚሁ ፎቶም ታይም ዲስትራክቲቭ አድርጋችሁ ከላካችሁት የተወሰነ ሰከንድ እንድትመርጡለት ያደርጋችኋል። ልክ ያ ሰከንድ ከሞላ በኋላ ያ ፎቶ ራሱን በራሱ ያጠፋዋል። ቴክስት የምትጻጻፉት ጽሁፎችም ራሳቸውን በራሳቸው ያጠፋሉ ማለት ነው። ለምሳሌ እዚህ ጋር ሰዓቱን ለመረጥ እዚህ ጋር የሰውየው የፎቶ ምስል ላይ ሰዓት አለች ትንሽዬ። ስለዚህ እሷን ስንነካት አንድ ዊክ አሁን ኦፍላይን ያለው ከአንድ ሰከንድ በኋላ ይላል። ከሶስት ሰከንድ እኔ አሁን ለምሳሌ ከአምስት ሰከንድ በኋላ አላደርገው፣ ይኸው አምስት ሰከንድ አደረኩት ማለት ነው። ምን ይላል እዚጋ? ዩ ሴት ሰልፍ ዲስትራክት ታይመር ቱ አምስት ሰከንድ። ስለዚህ እኔ የምልከው ማንኛውም ፎቶ የሚሆን ጽሁፍ ከላኩለት ልክ ሰውየው ከፍቶ ካየው በኋላ አምስት ሰከንድ ነው የሚሰጠው። በዛ አምስት ሰከንድ ውስጥ ሰውየው ካነበ በኋላ በአምስት ሰከንድ ውስጥ ሚሴጁ እራሱ ይጠፋል ማለት ነው። ለምሳሌ ለእናንተ ለማሳየት ያህል የሆነ ሚሴጅ ልላክ። እሺ እንዴት እንደሚጠፋ ላሳየው። ሰላም ብዬ ላኩለትኝ፣ ይኸው ሰላም ገባ። ስለዚህ እሱ ሲያየው አምስት ሰከንድ ይቆጥርና እኔም ጋር ይጠፋል እሱም ጋር ይጠፋል ማለት ነው። አሁን ሁለት ራይት አድርጓል። ስለዚህ እሱ አንብቦታል ማለት ነው። አምስት ሰከንድ ቆጠረ፣ ይኸው የላኩለት ሚሴጅ ጠፋ ማለት ነው።
እኔ ምንም ሳላጠፋው እሱም ጋር ነው የሚጠፋው፣ እኔም ጋር ይጠፋል ማለት ነው። እንደገና ድጋሚ ለማሳየት አሁን ሄሎ ብዬ ላኩለት፣ አንድ ራይት ገባ፣ ሁለት ራይት አነበበው ማለት ነው። ከዛ ከአምስት ሰከንድ በኋላ ይጠፋል። አንድ ሁለት ሶስት፣ እኔ ትንሽ ዘገየው ማለት ነው። ይኸው ጠፋ ማለት ነው። ስለዚህ ማንኛውም ፎቶ የሚሆን ምን የላካችሁት ነገር በዚህ ከሆነ ይጠፋል ማለት ነው። ሌላው እናንተ ስልካችሁን ቀይራችሁ ሌላ ስልክ ላይ ቴሌግራም ብትከፍቱ በኖርማል ጊዜ ቻት ያደረጋችኋቸው መልእክቶች እንዳለ በአዲስ ስልክ ላይ ቴሌግራም ስትከፍቱ ከዚህ በፊት የተላላካችሁት ፎቶ ምናምን ይመጣል። በሴክሬት ቻት የተጻጻፋችሁት መልእክትም ሆነ ፎቶ ግን በፍጹም በዛኛው በአዲሱ ስልካችሁ ላይ አታገኙትም ማለት ነው። ስለ ሴክሬት ቻት ሌላም ሌላም አለ። ይሄኛው በጣም ደስ የሚል ፓርቱ ነው ብዬ ነው ላሳያችሁ የፈለግኩት። ስለዚህ ሴክሬት ቻት ልትጠቀሙበት ትችላላችሁ ማለት ነው። እንደዚህ በጣም ሚስጥራዊ ለሆኑ የመልእክት ልውውጦች ለዛሬ ያልኩት ይህን ይመስላል። በጣም በጣም አመሰግናለሁ። ሰብስክራይብ ያላደረጋችሁ ካላችሁ እንዲሁ ሰብስክራይብ እንድታደርጉ ጋብዛለሁ። እንዲሁም ሀሳብ አስተያየት ካላችሁ ኮሜንት አድርጉልኝ። በፌስቡክ እና በቴሌግራም እንገኛለን። የፌስቡክ ፔጅም እንዲሁም የቴሌግራም ቻናሌን ሊንኮቹን ቪዲዮ ዲስክሪፕሽን ላይ አስቀምጥላችኋለሁ። ሌላ ጊዜ በጣም አሪፍ በሆነ ቪዲዮ እንገናኛለን። እስከዛው ሰላም ሁኑ።